የተባበሩት መንግስታት ድርጅት ባለስልጣናት እንደሚሉት ጦርነቱ አመት ሊሞላው ቢቃረብም ሰቆቃው በቅርቡ እንደሚያቆም ግን ምንም ምልክቶች አይታዩም የዩክሬን ሲቪል ህዝብ ተጨማሪ ሰቆቃና ጥፋትን እንዲያይ ሊገደድ ይችላል ሲሉም ያስጠነቅቃሉ በዩክሬን የተመድ የሰብአዊ መብቶች ተቆጣጣሪ ተልእኮ መሪ የሆኑት ማቲልዳ ቦግነር እንደሚሉት ጉዳቱን በተመለከተ በቡድናቸው የተሰበሰበው አሃዝ ከትክክለኛው ቁጥር ያነሰ ነው ይህም የሆነው መሰብሰብ የተቻለው መረጃ ውስን በመሆኑና እንደ ማሪውፖል ያሉ ቦታዎችን ለመድረስ ባለመቻሉ ነው ይላሉ ያም ሆኖ ግን ቡድናቸው ከአይን እና ከችግሩ ሰለባዎች መረጃ መሰብሰቡን ቀጥሏል ይላሉ ባልደረቦቼ አንድ የማሪፖል ነዋሪ የሆነ የቀድሞ ጦር ምርኮኛ አነጋግረው ነበር ግለሰቡ ማሪፖል ውስጥ አስክሬን እንዲሰበስብ ተገዶ ነበር እንደነገረን ከሆነ የሩሲያ ወታደሮች በቀን አንድ የጭነት መኪና ሙሉ አስክሬን እንዲያመጡ ኮታ ተጥሎባቸው ነበር እርሱ እንደሚለው በማሪፖል ኮታውን ለመሙላት ችግር አልነበረም ቦግነር ጨምረው እንዳሉት የቁጥጥር ተልእኮ የተለያዩ ዓለም አቀፍ የሰብዊ የመብጥ ሰንዷል ከእነዚህም ውስጥ የጅምላ ግድያ ሰቆቃ ፆታዊ ጥቃትና በዘፍ ማሰር ይገኙበታል ቡድናቸው መረጃ ለመሰብሰብ ምርመራ ያድርግ እንጂ የወንጀል መርማሪ ቡድን እንዳልሆነም ቦግነር አሳስበዋል እኛ የምንሰበስበው መረጃ ለዓለም አቀፍ ክስ ጠቃሚ ነው የሚካሄዱትን የመብት ጥሰቶች አይነት እንዲሁም በእያንዳንዱ ሰው ላይ የተካሄዱት ጥሰቶችን መሰነድ የዓለም አቀፍ አቃቢ ህግጋትንም ሆነ የዓለም አቀፍ ፍርድ ቤቶችን ትኩረት ለመሳብ ጠቃሚ ነው የፍንዳታ መሳሪያዎች ትልቁን ጉዳት እንዳደረሱና ካለፈው ጥቅምት ወረዲህ በመሰረተ ልማቶች ላይ ጥቃት እንደጨመረ ሪፖርቱ አመልክቷል ሩሲያ በዩክሬን የኃይል መሠረተ ልማቶች ላይ ጥቃት ካደረሰች በኋላ በዋና ዋና ከተሞች መብራትና ውሃ ተቋርጧል የሰብአዊ መብቶች የቁጥጥር ተልእኮው 160 ሲቪሎችን ጉዳት በተመለከተ እንዲሁም በሩሲያ መሬት ላይ የተፈጸሙ ሰላሳ ግድያዎችን በተመለከተ መረጃው እንዳለው አስታውቋል እነዚህ ነሐዞች ማጣራት ባለመቻሉም በሪፖርቱ አለመካተቱ ታውቋል